الناس عالمين تتو متشوتاتشو انتلو لنيا تقاب الناس اللي رابو لن لنيا ملبس الناس اللي راقو تلن ودا قدامي قوارلو الناس دامو نزبو تالي منوري على باتشو ناتشو كنياتهم إلا تلت كنيا بلاي الناس ناتشو لس قو دامو مقربوت عشرو تشي موديس وچن لهولت تشي لمي هونو سيد مناكو ساتن ناتو تشارجو لس الدستوري ميتا قامو باتن موديس نمنا سوا سوا مهابارو يدينا بالامو تشارلوت يدينا بالامو تشارلوتنا بوتاو درس تنات تدرقو أباتوش الناتوش تجتاو تتناتو يفا يدرقنو بروجكتنو مالتنو أولاتنو اندبها الآن مندنو حيمانو تمسلو اندبها السرقو يقبوزونا قروش عالو جدي عم بستو أحاتا بيتك سيانات مبالو عالو ينزانو نارس الناي منوكو ساتو عند منوكسي قوشاشا هونان ناي عند سيت منوكسي قوشاشا هونات تايم بايناتشني عيانو نامنا قروش مانترشين متو باتشو لبساتشون الفو مريت لاي إنايو نبارة هي من هالي رب شال في الصوم كريستوس أبي أنا أشوف لأن عندنا من هذا الرجال اللي لونه غير إني أبهر نبت كذي نجيبسها بس لولن بعثاتشون أفرسونه كلا يالون كورني ساتشون يانس سونا برا نجيبسها زكارتولينا برونا نو سلزي بيتا كريستيان إيهن إنس أبلي يوصراتو إيهن مداني تاتو سايدو بلا أستمرام بلا ماتاكم بمزافتو جوان يلو سلام تينا استلنا ودينا تبي تعمل كشر ما تجتاجن دامن قيد أطول يه يني عن كده تسمية برنامجنا بس برنامجنا إنت لا يُنْعِر تُجن يقابزن سلطلة لك حساب وتشاتو يمن نورابت اللي يودا مودن أنت يمن نستلالة في بيت ساعات أجنا أزاري دكمو ولا تنقر تُجن جيلا تقرب بيلو إن كدي يدبر قسقام يبقى راقط درجت يمهدراوي ميديا على في كهونة تو كسيستر بيزايت بقلا ديوم دمو بعدك على من فساوي نجار وتشن ويمكن وان وتشن بتملك ترمو لمن نورنت إياك وتشن كم هويجا قوي تيار درجن ودنا نتي من نادر سيونال أنا تجست شالون عبر تشن تقوي باك روت قابزة شالون ملك عم جزيون لاتش ما هوي سيستر نكون دنا متاتش كم على جمر كتلا كتلا كم هوي كم هوي إشي ما هو ينقري أزي ما هبروست يالوت يسرع الشامن مثلاً متناو أزي يبقى على ما تراقو تريد تلاقي أنا لرجت إني هل يسرع الشادين ما لتعلم نقرجن عند منقصات نوكية كذوتشن نوكية بعدوت بتلاقي من الروج بمساق أنا بزيبه مديع ما هبروز فلاي لما ساتف يوفق علينا هم يساتف كنا يلهمنا بزي القدام كذب في تمني سرعانو مستوكي أهلا يتفتقون زكاية يالس قاتل قدام أويان بمي رسيزن مستوكي سرطان لنا بند زي النقر نولي تنكس هكس كنلا سلازي ما عبروني كمان فساوي هويتو أنزار لقافي يدرقون يالت مالسن سيستر ما عبراتو كتاقوا قوما خيامت ونو طلار لا هقاويو كنا كاقين يدامو هلت تامت انداونو قدمنا كرشنال أسكن قارين من عينت كنواني وتشنا درجات شو بزي يهامت جزوزت كذا سؤال على مهلت تامت يا منجستن أو كنا جنتات شو كتدرجات شو بحالا من كنواني وتشنا درجات شو لو تقص هداتو تشوس مني مثلاً إيشي دبر قصقو عني بقدر أقط مهابر كسيبين مهابرات إيجنسي بأواجه قدر عند متوسط شو استدبر قد شاسر በመስጋብ ቁጥር 6146 ላይ ተመስግቦ ህጋዊ ቅና ካገኘ አሁን 2 አመት ሆኖታል መንፈሳዊ ዘት ያለው ስራዎች ነው የሚሰራው ግን ምንድነው መንፈሳዊ ስንል የሰው ልጅንም ይደግፋል ይረዳል ማለት ነው በባለፉት 20 አመታት ላይ የሰራቸው ስራዎች አሉ እንደግል ወይም እንደ ቤተሰብ ተኮኑ የመሰረቱት ማህበር ነው የመሰረቱት እነሱ አንድ ላይ ሆኖ የሚሰሩት የነበረው ስራ አለ ነገር ግን ምን አለ ህጋዊ ዘቱን የተበቀ ስራ ሊሰራ ይገባል እነኚህ ሰዎች ደግሞ ቢያልፉ ቢወጡ ማህበሩ ቀጣይነት ሊኖረው ይገባል ብሎ ስለታሰበ ህጋዊ ቅና አግኝቶ ወደ ስራ ገብቷል የሚሰራቸው ስራዎች አንድም እንደ ቤተክርስቲያን ልጅነታችን ገዳማትን በመስራት ትልቁ ነገር ይሄ ግንባታው ላይ ሳይሆን ትኩረታችንን እናደርገው አሁን ለምሳሌ የሚያስፈልጉ ትምርቶች አሉ ሚሰጡ ቤተክርስቲያኖችን የሚሰጡ ትምርቶች አሉ እነሱም በማስፋፋት ያብነት ትምርት ቤቶችን እንዲሁም በችግር በረሃብ ላይ ያሉትን ከቀለብ ባለፈ ራሳቸውን ችለው ማንንም ረዳ ሳይስፈልጋቸው ቤተክርስቲያኖችን ራሳቸውን ችለው ለሌሎች እንድትሰጡ ምን ፈልገውና ከልመና የምትወጣበትን ነገር
ندفنو يتنقساقس من نغنيو بزي عمتات وسط እንግዲህ በተለይም አሁን ደብረ ቁስቋም የበጎ አድራጎት ድርጅት በተለይም ደግሞ አንድ ፕሮጀክት ላይ በጣም ትኩረት አርጓል አይደል የተፈጠሩ ጸጋ ያለ ስጋት ለገዳማውያን ነሚል ራሱን የቻለ ትልቅ ሐሳብ ነው እስኪ ስለዛ ነገር ጫውች እሺ እንግዲህ ሐሳብ የመጣበት ትልቁ ነገር ሁላችንም የገዳማት ጉዞ እናደርጋለን እናቶች አባቶችን እናያለን በየቦታውና የረሳነው ነገር አለ የንጽህና ጉዳይ ረስተናል እነሱ ዓለምን ትተው ምቾታቸውን ጥለው ለኛ ጥጋብ እነሱ ሊራቡልን ለኛ መልበስ እነሱ ሊራቆትልን ወደ ገዳም ይገባሉ ነገር ግን እኛ እንደ ልጅነታችን የምንሰጣቸውን ነገር ያጎደለን ያለነውና ከዚህ ሐሳብ በመነሳት የተፈጠረውን ጸጋ ያለ ስጋት ለገዳማውያን ብለን የንጽህና መጠበቂያ የማሰባሰብ ዘመቻ ጀመርን ሐሳቡ መነሻው ለየትኛውም በጎ ነገር ቅዱስ ወንጌል ነው ብለን እናምናለን ሰራብ አብደታችሁኛል ወይ ስጠማ ጠጥታችሁኛል ወይ ስታረዛልብሳችሁኛል ወይ የሚሉ ጥያቄዎችን አምላካችን ጥያቄዎች ለመመለስ በየትኛው መንገድ በጎ ነገር ላይ እንሳተፋለንና እነኚህ እናቶቻችን ለኛ ስለነፍሳችን ነው የሚጸልዩት በእድሜያቸው ደግሞ ገና የሆኑ መነኮሳት አሉ ማንስትሬሽን የሚያዩ ማለት ነውና ዓለምን ጥለው ገቡ ስንል ይሄንን ነገር አብረው ጥለው ሲገቡ ነው የሚመስለን ተጻጋ ነው ይቀጥላል እነሱ ደግሞ ንጹህ ቦታ ላይ መኖር ያለባቸው ናቸው ምክንያቱም እለተለት ከኛ በላይ እነሱ ናቸው ለስጋው ደግሞ የሚቀርቡት እለተለት እነሱ ናቸው ከአምላካችን ጋር የሚነጋገሩትና ይበልጥማ ሆይ ስለዚህ ጉዳይ ያስረዱናል ግን እዚህ ጋር ምለው 12000 ሞዴሶችን ለ2000 ለሚሆኑ ሴት መነኮሳት እናቶቻችን ለ6 ወር የሚጠቀሙበት ሞዴስ ነው እናሰባስቡ እንዲሁም ደግሞ 1000 ዳይፐር ይሄ እንዴት ነው መንኩሰው ምን ነው ደግሞ በአታቸው ላይ መውጣት መግባት የማይችሉ ባልጋ ላይ ያሉና ታባቶቻችን አሉና ለነሱም ዳይፐር ያስፈልጋቸዋል የንጽህና መጠበቂያ አሁን ለምሳሌ የትኛውም አንቺ አሁን ለምሳሌ የምትጠቀሚው አንድ የወራባ መጥቶ እስከሚሄድበት ጊዜ ድረስ ከ6 እስከ 7 ፓድ እንጠቀማለን አይደል ስለዚህ አንድ ፓድ ሽግ እንጠቀማለን ለ6 ወር ደግሞ ለ2000 መነኮሳት የሚያስፈልጋቸው 12000 ሞዴስ ነው ስለዚህ ያንን በማሰብ ነው ያሰባሰብን የምንገኘው ከቤተክርስቲያን ቀኖና ዶግማ ትውፊት የማይለቅ ይሄም ጥናት ተደርጎበት ነው እንደነገርኩሽ ማህበሩ የጤና ባለሙያዎች አሉት የጥናት ባለሙያዎች አሉትና ቦታው ድረስ ጥናት ተደርጎ አባቶች እናቶች ተችተው ጥናቱ ይፋ ያደረግነው ፕሮጀክት ነው ማለት ነው አመሰግናለሁ ሲስተር በተለይም ማሁይ እዚች ላይ እንደምጣለቅ ያለሽ ትምርት የሚያስፈልገን ይመስለኛል ብዙ ጊዜ መንፈሳዊ ህይወታችን የጠነከረ ከሆነ ወይም ደግሞ በመንፈሳዊ ህይወት ጠንካሮች ስንሆን መቆሽሽ ግዴታ የሚሆን ራሳችንን መጣል እንዲሁም ደግሞ ዓለምን ሁሉ ትተን ነው ዘመን ሄደው ብለን ስለምናስብ በተለይ ዝቅ ከማለት አንጻር ነገሮች ላይ ችግር አለ ብዬ አስባለሁ እኔ እግዚአብሔርም በዛ መልኩ የምናገለግለው የሚመስለን ጊዜ አለ ብዙ ጊዜ ልብሳችን ቢቆሽሽም ጫማችን ቢቆሽሽም ንጹህ ዓለም ሆናችን ያ መንፈሳዊነታችንን ይገልጸዋል እሚል አመለካከት አለን ወይም ደግሞ በጣም ንጹህ ሆነን በታየን ቁጥር ደግሞ መንፈሳዊነታችንን እየተጋፋ ነው እናንተ እንደው አንድ ሰባኪ ሰምቼ ነበር እግዚአብሔር ደሃ ሆነ አይደለም ያለ ባለጸጋ መሆን ካለብን ብትሆንም ችግር አለው ማለት አይደለም ከትህትና ጋር ይሁን ወይም ባለጸጎች ስንሆን እንዴት ነው የምንሆነው የሚለው ፐርፐዙ አይደል የመነሻ ሐሳቡ ነው እንጂ ክርስቲያን ሆኖ ግዴታ ደሃ መሆን ክርስቲያን ሆነን ግዴታ መቆሸሽ አይደለም እና ትንሽ የሚጋጩ አስተሳሰቦች አሉና ከመንፈሳዊነት አንጻር ይሄ እንዴት ነው የሚገለጸው? አው ምንድን ነው መሰለሽ መጀመሪያው ወደ ሰው ልጅሽ ስንመጣ የሰው ልጅ የተፈጠረው ቆሻሻን ለብሶ ራሱን ሌላ ነገር ሆኖ እንዲኖር አይደለም አኗኗራችንም ሁሉ ነገራችንም ሁሉ ባርጎ እነዚህ ፍጥረታትን እኛ እንድንጠቀምባቸው አድርጎ እግዚአብሔር አምላክ ፈጥሮ ለኛ ለሰው ልጆች ብቻ እንዲሰጡ ስነፍጥረታትና ሽቶውንም ማዕዛውንም ቀጠሉንም ምንበላውንም ሁሉ ነገር ለሰው ልጅ ነው የተሰጠው ይሄን سنናስብ በዛኛው ጄነሬሽን የነበረው በዛኛው እድሜ በከቡልያት አካባቢ በነበረው እድሜና ያለ ወደ ሐዲስ ኪዳን ስንመጣ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀመዛሙርቱን ሲመርጥ ሁሉንም ከተለያየ አካባቢ ነው የመረጣቸው ሲመርጣቸው አገልጋዮች እንዲሆኑ ነው
የሚያገለግሉት ማንን ነው? ራሳቸውን ከደው ቢስዎቻቸውን ኢቭን እንደሌላው ማህበረሰብ አይተው በመንፈሳዊ ዓለም እየተጓዙ ዓለምን በሙሉ እየዞሩ እንዲያስተምሩ ይሄ ከምንኩስና የማይተናነስ ህይወት ነው የኖሩት እነዚህ አባቶችና ወደዛ ወደም ሄዱበት አካባቢ ግን ምናልባት ነጭ ልብስ የሚለብስ የሚወድ ማህበረሰብ ከሆነ ለዛ ማህበረሰብ መስሎት ነበረ የሚያገለግሉት ዝቅ ብለው አገልግለውት ከዛ ወደ እምነቱ ወይም ደግሞ ወደሚፈልጉት ዓላማ ይስቧቸው ነበረ ህክምና የሚያስፈልጋቸው ከሆነ በህክምናው ደረጃ ያከሙ እነ ቅዱስ ሉቃስ በእናይ ሐኪም ነበረ ይፈውሱ ነበሩ በሚያስፈልጋቸው ህዝቡ በሚፈልገው ደረጃ ነበር ሲያገለግሉት የነበሩ እንደዛ ብለው ያው ዓለምን ቀይረውታል እንደምናቀውና ወደ ምንኩስና ህይወትን መጣ ደግሞ በተአምረ ማርያም ላይ አንድ ታሪክ የተጻፈ አለ ምን ይላል ያው በግዕዙ ወይ ለብሶ ልብሰ ሐራ የሚለው ሁለቱ ነጫጭ ልብሶች ሁሉ ነገራቸው ውብ የሆኑ ንጹህ የሆኑ መነኮሳት ነበሩ ብሎ ነው የሚያስቀምጠው ተአምረ ማርያም ላይ እነዛ መነኮሳት አይለያዩም አብረው ነው የሚኖሩት ከጊዜ በኋላ ግን ያው ሞት አይቀርምና ነገር ግን የሚታሙበት ሐሜት አለ እነዚህ መነኮሳት አይደሉም የምንኩስና ህይወት የላቸውም እንደዚህ አይነት እየለበሱ እንዲሆኑ የሚሉ ነገሮች ነበሩ በመጨረሻ ላይ ግን ያው መቼም በዚህ ዓለም ስንኖር ወደዛኛው ዓለም መሄድ አይቀርምና እነዛ ሰዎች ያርፋሉ ሲያርፉ ማንም መጥቷል ገነዛቸው ብርሃን ወርዶላቸው መላእክት ናቸው የገነዟቸው ያ ማለት ምንድነው ንጽህናቸው ቅድስናቸው ከላይ ያለው ሪፍሌክስ አርገውታል አሳይተውታል ማን ውስጣቸው ያለው ያን የለበሱት ነጭ ልብሱንም ሁሉ ነገርም በውስጣቸው ያለውን ገልጸውታል ማለት ነውና እግዚአብሔር አምላክ የሚወደው ንጽህናን ነው ቅድስናን ነው በአንደበታችን የምንናገረውን እንዳለ ሆኖ ቁጥብ አንደበተሩቱ ጥሩ ለሰው አዛኝ ሩሩ ሆነን ይያለን ነገር ግን ደግሞ ከላይ የሚታዩብን ነገሮች ጥሩ ነገሮች ሆነን ስንታይ የተሻለ ነገር ይሆናል ለምሳሌ እንበል በየቤታችን ዝክር እንዘክራለን ዝክር ስንዘክር ግን አበቦች እናመጣለን ቀጤማን ዘረጋለን የተለያዩ ነገሮች እናደርጋለንና የምንጠራቸው እንግዶች ምን ያደርጋሉ ሲመጡ ደስ ብሏቸው ወይ ደስ የሚል ማዓዛ ደስ የሚል ሽታ ደስ የሚል ነገር በቃ ያ እንግዳ የተወሰነ ደቂቃ ቆይቼ ወጣለሁ ያለው እንኳን ራሱ ብዙ ሰዓታት ቆይቶ ይወጣ ደስ ይለዋል እንግዲህ ሰው ልጅ እንደዚህ ካደረገ እግዚአብሔር አምላክ ከሱ ስር ያሉት ቅዱሳኖቹስ ምን ያህል ነው ደስ የሚላቸው እናታችን ቅድስት ድንግል ማርያም በውዳሴ ማርያምዋን ስንደግም በንጽህና በቅድስና ሁሉ ነገራችን ታጥበን ንጹሃን ሆነን በስዕሏ ፊት ሆነን ስናመሰግናት ምን ያህል ነው ደስ የሚላል የዙፋን ብርሃኗን ዘርግታ ነው የምትመጣው አባ ጊዮርጊስ ዘጋስጫ እናታችን ቅድስት ድንግል ማርያም ሁሌ ይጠራታል እንግዲህ ከመነኮሳት አንዱ ናቸው አባ ጊዮርጊስ ዘጋስጫና በሚሄዱበት ቦታ ሁሉ ካንደበታቸው አትወጣም የሚመታችን ውዳሴዋንና ከለታት ባንድ ቀን ግን በሽንት ቤት አካባቢ ሆኖ ሲጠሯል ወዳጄ ጊዮርጊስ ሆይ እባክህን አሁን በዚህ በሽንት ቤት በቆሻሻው ቦታ እንኳን ባጠራኝ ብለው እንግዲህ ይሄን ምንድነው እሱ ከመውደድ የተነሳ ነው በሄደበት ቦታ ሁሉ ይጠራል ግን አራያ ሊሆን ሌላ ሰው በቆሻሻ ቦታ የእግዚአብሔር ስም መጠራት እንደማይገባው ጭምር ነው እንግዲህ መቤታችን እየተናገረች እሱ ምንድነው ያላት እናቴ ሆይ እኔ ከፍቅር የተነሳ ነው አትጥራኝ ካልሽ በቃ ሽንት ቤት ማልገባም ተዘራለ እሱ ወሽዋ እና ቅድስና ንጽህናን የውስጥ ንጽህናን ምን ያህል አስደሳች እንደሆነ ነው ቅድስት ቤተክርስቲያንም ስናያት አሸብርቃ ውብ ሆና መጋረጃዋ ሁሉ ነገሯ ውብ ሆና ነው እናያት ስንገባም እኛም ጫማችን አውልቀን ነው የምንገባው ለምን ይሄንን ስፍራ ለሙሴ የተነገረው ቃልም ስላለ የተቀደሰ ነውና ጫማህን አውልቅ ያ ማለት የውስጥህን ያለውን ቆሻሻ ኃጢያትም ይሁን ተንኮልም ይሁን ምንድነው ቂምም ይሁን አውልቅ የሚለውን ውስጥ ዘው እንኳን ቢኖረው ያለን በሙሉ ከላይ ያለው ቆሻሻ እግራችን የረገጠውን ጫማችንም ጭምር ይዘን እንዳንገባ ሲያስተምረን ነውና ቅድስት ቤተክርስቲያን በዚህ ዙሪያ ላይ አስፍታ ነው የምታስተምረው ስለዚህ ኛ ያልገባ ነገር አለ ማለት ነው ያልተረዳ ነው እውነት ነው እንደ ባህል አሁን ምንድነው ሃይማኖት መስለው እንደ ባህል ሰርገው የገቡ ብዙ ነገሮች አሉ እነዚህ ነገሮችን መመርመርኛ ግዴታ ነው አሉ መጻፍቶች አሉ በጣም የቤተክርስቲያኗ መጻፍቶች አሉ ቀነናዋን ያዘ ደግሞዋን ስርዓት ለየራሱ የቻለ መጻፍት የተቀመጡ አሉ እነዛን መመርመርኛ ግሻ ነው አልበለዚያ ግን ዝም ብሎ በይሆናል በባህል እንደ ባህል ይሆን ይሻገርና ሌላ እንግሊዝ ይያዝ ነው የሚሄደው ስለዚህ እኛ ይሄንን አውቀን በደንብ በስነ ስርዓት ተረድተን የምንኩስና ህይወት ራሱ ምንድነው የሚለው ራሱ እንዲቴል ገብተን ብናጠናውና ብንመረምረው የተሻለ ነገር ነው የሚሆነው አልበለዚያ አንድ ታሪክ እንኳን አለ እነዚህ ኦሪንታል ቸርች ወይም አህታ ቤተ ክርስቲያናት የሚባሉ አሉ እነ ራሻ እነ ህንድ እነ ግብጽ እነ ሶሪያ ኢትዮጵያ እንግዲህ አምስቱ አህታ ቤተ ክርስቲያናት የሚባሉ አሉ የነዛን ነው ነርስናይ መነኮሳቱ አንድ መነኩሴ ቆሻሻ ሆኗል ላይ
አንድ ሴት መነኩሴት ቆሻሻውን አታይም። አጋጣሚ ሆኖ ግብጽ ሄጃለሁ ነው አይቻለሁ የግብጾቿን ነው አራጃለሁ። የሚደንቀው ነገር ቤታቸው ማንም ጋር የሌለ ነው ሆኖ መታየው ንጽህና ነው እቃ አይደለም ቁሳቁስ አይደለም እነሱ ጋር ንጽህናቸው ጽድት ያለ ነው አኖራቸው ደስ የሚል ነው። ጸሎታቸው በስርዓት ያደርሳሉ የማህበር ጸሎት አላቸው የማህበር ምግብ አላቸው። ነገር ግን ሲኖር ግን ቤታቸው የሚጸልዩት መጸለያ ቦታቸው ግን ንጹህ ሆኖ ነው መታገኙና ለምንድን ነው እኛ ታዲያ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለምን ይሄን ከየት አመጣችሁ? ቤተክርስቲያን አይደለችም ያመጣችሁ እኛ ነን ያመጣነው። ለምንድን ነው ማንመረምረው? ለምንድን ነው እንደነሱ መሆንስ የማንፈልገው? ነው ወይስ እነሱ አይጸድቁም እኛ እንጸድቃለን ብለን ነው የምንወስደው? ይሄ ከመቁሸሽ ጋር ምን አገናኘው? ምንም አያገናኘው። ጽድቅ ራሱ የቻለ ነው። ይሄ ደግሞ በመንደር ስንኖር ሁለቱንም አከይ ስጋና ነፍስ አዋደን ምን ይሄድበት ነገር ነውና ከዛ ጋር የሚገናኝ ነገር ምን ይለው? ለዚህ ነው ብዙ ጊዜ በገዳማት ላይ በክርስቲያኖቻችን ላይ በተለይ ደግሞ ወደ ክፍለ ሀገር ወጣ ስንል ከተማዎች ላይ እንኳን ብዙም እንደዚህ አይነት ክስተቶች አይታዩም። ግን የመጸዳጃ ቤት ይዘን የሌለባቸው ቦታዎች አሉ። እንዲሁም ደግሞ የሚያርፉበት መነኩሳቱ የሚያርፉበት ቦታ እንዲሁም የተደራጀ አይደለም። ስቁልቁል ያለች በፌስታል የተሸፈነች ምናምን ቤቶች ናቸው ብዙ ጊዜ ያሉት እና ይሄ ነገር እኛም ትኩረት የምንሰጥ ምእመኑ እነሱን ለማገዝ ብዙ ትኩረት የሚያደርግ አይመስለኝም። ምናልባት ከተሳሳትኩት ታረማለሁ ይመስለኛል። ግን በክፋት አይደለም። አሁን ብዙ ጊዜ እኔም አሁን እዚህ ላይ ክፍተት ስላለብኝ ነው እንደ አንድ ምእመን መናገር የምፈልገው። ልኩ አይመስለንም እኛ። በቃ እነሱ ዓለምን ትተው ንቀው ሄደዋል። ያ ነው ልኩ የሚመስለን። አሁን ያላቸው ነገር መጎሳቆላቸው፣ መጸዳጃ ቤት አለመኖሩ ያን ያህል እንደ ትልቅ ክፍተት አናየውም። እና ትልቅ ስራም ይጠበቅብናል ብዬ አስባለሁ። እና አሁን ለእኔ ራሱ በጣም ትልቅ ትምህርት ነው ለማለት ፈልጌ ነው። ማይ ከቤተ ክህነት ጋር እንዴት ነው የምትሰሩት? ትደጋገፋላችሁ? ቤተ ክህነት ውስጥ ምን ያህል እዚህ ነገር ላይ ትኩረት አድርጎ ያግዛችኋል? ቤተ ክህነቱ ጋር አብረን ነው የምንሰራው። ያው እንደነገርኩሽ ህጋዊ ሲሆን ህጋዊ የሆኑ ሂደቶችን ስታስኬጂ ጥናት ማድረግ አለብሽ። አሁን እዚህ የተፈጥሮን ጸጋ ያለ ትጋት ለገዳማውያን ስንል በጎንደር ማዕከላዊ ጎንደር በምስራቅና ምዕራብ በለሳ የሚገኘው ቤተ ክህነት የጠቆመን ገዳማት አሉ። እነሱን ገዳማት ሄደን ቦታው ድረስ ተመልክተን ትክክል ለው ወይ ያስፈልጋቸዋል ወይ ምንድነው የሚያስፈልጋቸው የሚለውን ነገር ከተመለከትን በኋላ ደግሞ በደቡብ ክልል ላይ ደግሞ ሲዳሞ፣ አማሮ፣ ቡርዲ ቤተ ክህነት እዛም የተጠቆምናቸው ገዳማት አሉ እና ለ2000 መነኮሳት ብለን ያወጣ ነውም ለዚህ ነው፣ ለስድስት ወር የሚያስፈልጋቸውን። አሁን እዚህ ላይ ጎንደር ላይ ካለው ላይ አንዱን አንስቼ በነግርሽ ያለውን ሁኔታ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይባላል። ገዳሙ ወደ በለሳ አካባቢ የሚገኝ ነው። እጅግ በረሃማ ቦታ ላይ ነው ያለው እና ከ60 በላይ የሚሆኑ ሴት መነኮሳት ያሉበት ትልቅ ገዳም ነው። እዚህ ገዳም ላይ ምን አለ? የንጽህና መጠበቂያ አለመኖሩ፣ በአት አለመኖሩ ችግሩን በጣም ከፍተኛ አድርጎታል። ለምሳሌ አሁን በጤናው እንኳን ስንመለከት ማንስትሬሽን በሚመጣበት ጊዜ ከፍተኛ የሆነ የሰውነት ሙቀታችን ይጨምራል። እንደነገርኩሽ በረሃ ነው ቦታው እና በረሃ እንደመሆኑ የህመሙ አለ፣ የሙቀቱ መጨመር አለ፣ የንጽህናው አለመሟላት አለ። ምን ያህል ሀስል እንደሚያሳልፉ መረዳት እንችላለን። እዚህ እንኳን በብዙ ምቾት ውስጥ ሆነ ምን ያህል እንደምንሰቅ እናውቀዋለን። አሁን እኛ እዚህ ከተማ ያለ ነው ኮካ፣ ኢቡፕሮፊን ምናምን እያደረግን አይደል? ሙቀሃ ይህንን ነው የምናሳልፈው፣ እንዲሁም እንተኛለን። እነሱ ግን ከፈጣሪያቸው ጋር ያላቸውን ነገር አያቋርጡትም። ጸሎት አላቸው። አሁን ስጋው ደግሞ የምንቀበልበት ልብሳችንን የትም ቦታ አድርገን አንሄድም አይደል? ያ ከንጽህና ከክብር አኳያ ነው። እነሱም ይሄ ንጽህናና ይሄ ክብር ይገባቸዋል ብለን እናምናለን። ከቤተክርስቲያንም አኳያ እንደሰማነው አይጣረስም። ስለዚህ ቤተ ክህነቱ በደንብ አድርጎ ነው የሚደግፈን የሚረዳን ነው። አሁን እዛ ጋር ምን ታያለሽ? በአይናችን ያየነው ነው የምነግርሽ። ማንስትሬሽን መቶባቸው ልብሳቸውን አልፎ መሬት ላይ እናየው ነበረ። ይሄ ምን ያህል ይረብሻል፣ ስንቶቻችን ህመሙ ይሰማናል የሚለው ነገር አለ። ሌላው ደግሞ የእንትን የበዓት ችግር አለባቸው ብይሻለሁ። በዓቱ የተሰራው ከሸንበቆ በሚመስል ነገር ነው እና ፍጹም ክርስቶሳውያን ናቸው ብለን እንድናምን ያደረገ ሌላው ነገር እኛ ብሄርንበት ጊዜ ምግብ ሲያበስሉልን በዓታቸውን አፍርሰው ነው ከላይ ያለውን ኮርኒሳቸውን እያነሱ ነበረ ምግብ ሲያዘጋጁልን የነበረው እና ቤተ ክህነቱ በደንብ አድርጎ ይደግፈናል።
በአቶም የመስራት ደብረቁስቋም በአቶም ይሰራላችኋል። ፕላን ዲዛይን አልቋል። ወጪዎች ተዘርዝረው ወጥተዋልና እዛ ላይም የግንዛቤ ማስጨበጫ ተብሎ በገነተ ኢየሱስ ላይና እንዲሁም ቅዱስ ሚካኤል እዛው አካባቢ ያለ ገዳማት አሉ። ሁለት ገዳማት ለሁለት ቀን ተከታታይ የሆነ ጉባኤ አዘጋጅተናል። ገዳማው ይታወቅም የንጽህና መጠበቂያ ነውር ነው በአካባቢው ላይ። እነኚህ እናቶች አባቶች ፍቅርን ይፈልጋሉ። ፍቅርን ስልሽ ሄዶ የሚያያቸው ሰው ሱባኤ የሚጸበል ይፈልጋሉና ሄዶ እንዲያዩላቸው ጉባኤ አዘጋጅተናል። አሁን በቅርቡም ቅዱስ ሥላሴ ላይ በነጻ መግቢያ አድርገን የግንዛቤ ማስጨበጫ የሚሆን መንፈሳዊ ዘት ያለው ጉባኤና ዘጋጃለን። በዚያ አቋያ ቤተክነቱ በደንብ ነው የሚደግፈን በጎንደርና በደቡብ ያሉት ቤተክነት ማለት ነው። ማህበራችን መቀመጫው ላይ ያደረገው ነው። አሁን መቀመጫችንን ያደረግነው መገናኛ ላይ ነው። አዲስ አበባ አዎ፣ መገናኛ ሾላ ፖሊስ ጣቢያ ፊት ለፊት አልፈንጻ ላይ እንገኛለን። እንዲሁም ደግሞ ራጉኤል ጋርም አለን። ራጉኤል የንዋያተ ቅዱሳት መሸጫ ጋር አለን እና በዚህ መንገድ እንገኛለን። ቅድም እንደነገርሽኝ ከንጽህናው በተጨማሪ ቤቶችን የመገንባት ግንዛቤ የማስጨበጥ ተግባራት እያከናወናችሁ ነው እና እስከ መቼ ድረስ ነው? ቀጣይነቱስ እንዴት ነው? ሌላው ደግሞ ሕክምና የመስጠት አገልግሎትም አለ አይደለ? ገዳማውያን ያሉትን ሕክምና ትሰጣላችሁ እና እንዴት ነው በመንፈሳዊ ህይወት ህክምና ይፈቀዳል? ማሁን ዘመናዊ ህክምና ማድረግ? አዎ ይፈቀዳል። እንዴት ነው ግዜ? ለምሳሌ አው መድኃኒት ይወሰዱ ጸበል እየጠጣሁኝ ስለሆነ መድኃኒቴን አልወስድም ብለው መድኃኒት የሚያቆዩ ሰዎች አሉ። ከና አካቴው መድኃኒታቸውን በቃ ጸበል ጀምሬያለሁ መድኃኒት ባልወስድስ ብለው የሚሉ ደግሞ ይሄን እንደምክንያት የሚያነሱ ሰዎችም አሉ። ምን ያህል ትክክል ነው? የራሱ ከቤተ ክርስቲያኗ ቀኖናና ትውፊት እንዲሁም ደግሞ ውጪ ነው ብዬ ነው የምወስደው። ለምን ቤተ ክርስቲያን እንደዚህ ብላ ታስተምረው? ምክንያቱም መጀመሪያ የተናገርኩት እኮ ነው ቅዱስ ሉቃስ ከ12ቱ ሐዋርያት አንዱ ሐኪም ነው ይሻለው። በሄደበት ቦታ ሁሉ ሰዎቹ በሚያስፈልጋቸው ሁሉ ያደርግላቸው ነበር። ሳይኮሎጂካሊ ያክማቸዋል። ኖርማል እንደዚሁ ጥላው ሲያሳርፍባቸው ያክማቸዋል። በተለያዩ ነገሮች ያክማቸው ነበር። ህክምና ሲጀመር ከምንድን ነው የመጣው? ጀመር መድኃኒት ቅመማ እኮ ከመነኮሳት ነው አይደለ? ከግሪካውያን መነኮሳት ነው የመጀመሪያው መድኃኒት ቅመማም ራሱ የመጣው። ይሄን ደግሞ ከመጀመሪያው ስንል ደግሞ ከዳዊት ልጅ ከሆነው ከጥበበኛው ሰለሞን ነው እንግዲህ በጥበብ የተሰጠው ነው። እግዚአብሔር ነው ጥበብን የሰጠው። ይሄን ጥበብ ለኛ ለሰው ልጆች በዚህ ምድር ላይ እስካለንባት ጊዜ እንድንጠቀምባት የተሰጠ ነው። ስለዚህ ቤተክርስቲያን ይሄንን ጸበል እየወሰዳችሁ ይሄን መድኃኒት አትውሰዱ ብላ አስተምራም ብላም አታቅም። በመጻፍቶቿም ይሉ ሰዎቹ ራሳችን በመንፈጣቸው ሃይማኖት መስለውን በካልቸር በባህል የሚገቡ ነገሮች አሉና እነዛ ባህል የሆኑ ነገሮች ወደ ሃይማኖት እየወሰድንባቸው እንደነውር እናደርጋቸው ነገሮች ብዙ ነገሮች አሉ። እነዚህ መቀረፍ ያለባቸው ደግሞ ከራሳችን ህልና እንዴት ከምን ምንድነው የሚለው ነው ግን መመርመር አለብን። ሰው ሆኖ ሲኖር በዚህ ምድር እኮ አውቆ መርምሮ ሁሉ ነገር ጠንቅቆ ሲጓዝ ነው እንጂ ከእንስሳ የተለየንበት እነዚህ ሰባቱ ባህሪያቶች የተሰጡን እኮ ለኛ እንድንመረምርና እንድናውቅ ነው። አውቀን እንድንጓዝ ነው። አውቀን ካልጓዝን ደግሞ ምንም ከእንስሳ የተለየን ሰዎች አንሆንምና በፍጹም ይጣረስ ነገር አለ። ስለዚህ በሃይማኖትም ደረጃ ብናየው ምንም ልክ ያልሆነ ምክንያት ነው ማለት ነው እየሰጠን ያለ ነው። ሌላውም አሁን ከዚህ ጋር ተያይዞ ቅድምም ሲስተር ሲያነሱት ነበረ ከህክምናው በተጨማሪ ደግሞ እንደዚሁ የስነ ልቦና ክብካቤ የሚያስፈልጋቸው ገዳማውያን ካሉ በእርግጥ ያው ገዳማት ላይ ገዳማውያን ብቻ ሳይሆን እንዲሁ ለተወሰነ ጊዜ እዛ በመቆየት አርምሞ ውስጥ በመሆን ራስን በመመልከት እንዲሁም ነገን ደግሞ የተሻለ ለማድረግ በጸሎት ጊዜያቸውን አሳልፎ እንደገና ወደ ከተማ የሚመለሱ ምዕመናኖችም አሉ። እነሱንም ያካትታል ይሄ ፕሮጀክት? እነሱንም ያካትታል? እንደዛ ሳይሆን አሁን እዛ ያሉት የሚያስፈልጋቸው ህክምና ይኖራል። የስነ ልቦና ቅድም ያልኩሽ እዛ ቦታ ላይ የንጽህና መጠበቂያ በፍጹም በፍጹም በቃ እንትን ነው ነውር ነው አይረዱትም። እና መነኮሳቱ ደግሞ አለምንቀው እስከገቡ ድረስ ቆሻሻ ቦታ ላይ መቀመጥ ከክብር አኳያ ይታያል ወይም ከቅድስና አኳያ ይታያል። እና ያንን እንዴት ነው ወደ ሰው ሀሳቡን የምናስተላልፈው? አሁን ለምሳሌ መንፈሳዊ ልምድና ህይወት የሌለው ሰው ጋር ሄደሽ ወንጌል እንዲህ ነው ብለሽ ልታስረጇ አትችም። እና የእሱን ደካማ የሆነውን ነገሩ ለይተሽ ነው
بدم ترتش لتسرجون تشو سوبني ردو قوانقوا سوبني ردو نغرنا كذا قوايانو يسنا لبونا እንዴት ነው ጉባኤ ስናዘጋጅ በመን መንገድ እናዘጋጀው የሚለው ማህበረሰቡ እንዴት ነው የሚቀበሉን የሚለው የስነልቦና ባለሙያዎች ካላቸው ልምድና ተሞክሮ እውቀት በዚህ መንገድ ብታስረዷቸው በዚህ መንገድ ብትሄዱላቸው የሚሉንም እናካትተዋለን ማለት ነው። አዎ ከዛ አቋያ ሌላው አሁን 12000 ያህል የነጻና መጠበቂያ ፕሮዳክቶች ያስፈልጋሉ። እንዴት ነው ተሰባስቡ ያሰባችሁት? ከዛ በተጨማሪም ደግሞ ዲያስፖራ ኮሚኒቲ ማለት አይደለም እጪ የሚኖሩ ሰዎችም አሉና እዚህ ነገር ላይ ተሳታፊ የሚሆኑበት መንገድ እንደገና ደግሞ የምታከፋፍሉበት የምትሰጡበት መንገድ እንዴት ነው? አሁን በተለይ ደግሞ አንዳንድ መንገዶችም ትንሽ አስቸጋሪ ስለሚሆኑ ተግዳሮቶቹንስ እንዴት ለማወጣት ለማስተካከል አስባችኋል? እሺ መልካም። አሁን ላይ እንግዲህ ከሰኒ 5 እስከ ሐምሌ 5 ብለን ነው እንግዲህ ዘመቻ የጀመርነው። ግን እንደዚህ ስንል በእነኝ ወራት ላይ ይቆማል ያበቃል አይደለም። እንደ አንድ ብራንድ የሚቀጥል ነገር ነው፣ ማህበር ይዞት የሚቀጥለው ነገር ነውና አሁን ላይ ይሄን ሞዴስ እናሰባስብ ያሉበት ቦታ እየሄድን እንወስድባቸዋለን። ስልክ ቁጥሮችን አስቀምጠን ከደብረ ቁስቋም የራሱ የሆነ ክፍል አለው አይደለ? የሚዲያ እኔ አሁን ከሚዲያ ዘርፍ ነው የመጣሁት። ይሄንን ደግሞ ፕሮጀክት በበላይነት የሚመሩት ከጤናው ክፍል አሉ፣ ዶክተር ሄርሜላና ዶክተር ያብስራይ የሚባሉ። እነሱ ይሄን ማኔጅ ያደረጉ ተባባሪ አባላቶቻችን አሉ፣ ሌሎች ብዙ አባላትና እየተደወለ ይሰበሰባል። በየቦታው ይሄድን እንሰበስባለን። እንዲሁም ደግሞ ባሉበት ሆኖ በሚናስቀመጣቸው የባንክ አድራሾቻችን ገንዘብም ይችላልን ያህል አሁን ላይ አንድ ሞዴስ ዋጋ 50 ብር ነው። ግን የሰው ልጅ መቼም ትንሽ ትልቅ ሰጠ ተብሎ አይደለም የሚዳኘውና ያቅማቸውን እንዲያደርጉ እናደርጋለን። ከዛ ውጪ ግን ምንድነው የመነኩሳቱ ልጆች ነን፣ እነሱ ለኛ ጥጋብ ነው እየተራቡ ያሉት ብለን እናምናለንና ድንበር የማይገድብ ልጅነት ላላቸው ደግሞ ወገን ጎፈንድሚ ከፍተን በዛም ያሰባሰብን እንገኛለን። በዛኛው ዓለምም ቢሆኑ እናቶቻችን አባቶቻችን በጸሎት አረሷቸው ሁሉም ስለኛ ነው የሚጸልዩት ለሀገር ሰላምና የሚቻላቸውን ድጋፍ እንዲያደርጉ በእነኛ አድራሾቻችን ያገኙናል ማለት ነው። ታች እናስቀምጥላችኋለን። በዚህ አድራሻዎች እየደወሉ በባንክ አካውንት ገቢ ያደረጉ እንዲሁም በጎፈንድሚው ድጋፍ ማድረግ ይችላሉ። ሌላው ሐምስ ላይ እንደ እግዚአብሔር መልካም ፍቃድ ትልቅ የሆነ ጋዜጣ መግለጫ እንሰጣለን ስለ ሂደቱ ማለት ነው፣ ስለ ቀጣይ ሂደቶች። ከዛ ውጪ ደግሞ እንዴት ሜዳችሁ ምታደርሱት የሚለው ጥያቄ ምንድነው? በሁለት ሀገረ ስብከት ላይ ነው ያለነው አሁን ላይ፣ በደቡብና በጎንደር ላይ ነው እንዳልኩሽ ያለውትና ለጎንደሩም የራሱን ይቻለ ልኡክ ይላክለታል፣ በደቡብ ውስጥ ያለውንም ይላክለታል ልኡክ ማለት ነው። ይሄንንም ስናደርስ ደግሞ ሌላ የሆነ የሚዲያ እንተናሳውቃለን ማለት እያንዳንዱ እንቅስቃሴ ሌጋል መሆን ስላለበት ያደረግነው ነገር የግድ መድረስ አለበት። አዎ። ሌላ ምንድነው እንደ ተጨማሪ እዚህ ጋር እንተንምለው ነገር ዳይፐር 1000 ዳይፐር ስንል ወለ 12000 ሞዴስ ስንል እንዲሁም ህክምና የሚያስፈልጋቸው እናቶች አሉ። እዛ ላይ የነጻ ህክምና እንሰጣለን ከ40 በላይ የሆኑ የጤና ባለሙያዎች። እኔም በጤና ዘርፍ ላይ ነኝ ያለሁት፣ ሌሎች እህት ወንድሞች አሉኝ ዶክተሮች እንደነገርኩሽ ነርሶች አሉና እዛ ድረስ በመሄድ የጤና ህክምና ይደረግላቸዋል በነጻ ለእናት ለአባቶቻችንና ያም ራሱን ይቻለ ልኡክ ነው ማለት ነው። የነጻና መጠበቂያውን የሚያደርሰው ልኡክ አለ፣ እንዲሁም ደግሞ ህክምናውን የሚያደርግ ልኡክ አለ። ይሄን በመናስረከበት ጊዜ እናዘጋጃለን፣ ሚዲያዎቹንም እንጠራለን እናንተን ጨምሮ ተጋብዘናል። እሺ። ሌላው ማዊ ደግሞ ማንሳት የምፈልገው ብዙ ጊዜ ጸበልተኞችም ስንሆን እንደዚህ አይነት ችግሮች ይስተዋላሉ እና እንደው መልእክት ቢያስተላልፉልኝ በዚህ አጋጣሚ ደስ ይለኛል። በተለይም ከዚህ ህክ ከህክምና ክትትል ጋር ተያይዞ ፈጽሞ ቀደም በርግጥ ገልጸውልኛል፣ ግን መልእክት ቢያስተላልፉልኝ ደስ ይለኛል። አሁን ጥሩ መልካም ነው። ምናልባት አሁን በየጸበል ቤቱ ሄዶ በጸበል አምኖ በጸበል ተፈውሶ መመለስ ቀላል አይደለም። ያው ምንድነው የሰናፍጭን ታህል እምነት ቢኖር ይሄን ተራራ ተነሳ ብትለው እነሳል የሚለውን ቃል ስለሆነ፣ ነገር ግን ሰዎች ነንና በየሰከንዱ በየማይክሮሰከንዱ አይምሯችን ስለሚቀያየር ያን እምነቱ ላይ ብዙም ዲፔንድ ላንሆን እንችላለን። ግን አለ እምነቱ ሃይማኖቱ ምናምን ይዘናል፣ ነገር ግን ሙሉ በሙሉ ከፍጹም ደረጃ ስላልደረስን እንደምለው እችን መድኃኒታቸው ይዘው ይሄዱ
በተለይ በጣም ክሪቲካል የሆኑ በሽተኞች አሉና ሲሄዱ መድኃኒታቸውን ይዘው ይሄዱ እዛ ሲሄዱ በጸበሉ ይወሰዱት ቤተክርስቲያን ይሄንን ነው የምትለው ጸበልና መድኃኒቱ ይጋጫል አላለችም አምልኮ ጣዖት አይደለም በቃ ጥበብ ነው በጥበብ ሆኖ የተሰራ እስከሆነ ድረስ ማንኛውም ነገር እንጠቀማለን ለእምነታችን የሚያጎድልብን ነገር የለም ስለዚህ መድኃኒታቸው እየተጠቀሙ ለመድኃኒታቸው በጸበሉ ይወሰዱ መፈወስ ይችላሉ እግዚአብሔር ነው ምን ጊዜም የሰው ልጅ የሚፈውሰው እግዚአብሔር ብቻ ነው ማንንም ሊፈውሰው አይችልምና በመድኃኒቱም በጸበሉም በሰውም በነ ዶክተሮቹም በማንኛውም እግዚአብሔር ነው እንጂ ያለበት ብዬ ነው የምወስደው ስለዚህ ባካችሁ ይሄን ይያላችሁ ሃይማኖታችሁን አታቆሹ ሌላው ሲሲ ወዳንጂ ለመለሰና የመጨረሻ ጥያቄ ነው ታይቅሻላ ቆያችሁ ህክምና ማስተር የህክምና አገልግሎትን ሰጣላችሁ አይደል ይሄንን ገልጻችሁ ነበር እንዴት ነው ልታረጉ ያሰባችሁት ምክንያቱም ብዙ መሳሪያዎች መመርመሪያዎች ያስፈልጋሉ አይደል መቼም እንዛስም ይሄ ከዲያሎጉ በተጨማሪ እንደዚህ በቃል ከመንሰማቸው ምልክቶቹን ከሚነግሩንም በተጨማሪ አንዳንድ መሳሪያዎች ያስፈልጉ ይችላሉና እንደዚህ አይነት ከፍታቶችን እንዴት ለማምራት አሰባችሁ ምክንያቱም አንዳንድ ጊዜ ሳናቀው እንኳን ወንሳት ላይ ምርመራ ስናደርግ ከበድ ያለ ነገር የሚገጥመን ጊዜ አለና እንደዚህ አይነት ከፍታቶችን እንዴት ለማምራት አሰባችሁ መልካም የደብረ ቁስቋም አንደኛው ክፍል የጤና ነው የጤናው ላይ ነት ለመናገር የተሟሉ እንትኖች አሉ የተሟሉ የህክምና መሳሪያዎች አሉ ይሄንንም ሐሳብ ስናነሳ ሐሳቡን ብቻ ሳይሆን ማሟላት የሚጠበቁብንም አሟልተን ነው ነገር ግን እየሰፋ በመጣ ቁጥር ተደራሽነቱን ለማስፋት መብዛት ይኖርበታል እና አሁን ላይ በጎ ፈቃደኛ ሐኪሞች ነርሶች ይህን ፕሮግራም ይከታተሉ የቤተክርስቲያን ልጆች የሰው ልጅ በተለያየ በሶስት መንገዶችን አስራቱን ማውጣት ይችላል አይደል በገንዘብ በጉልበት በጊዜ እና ጉልበት ያለው በጉልበቱ ጊዜ ያለው በጊዜ ገንዘብ ያለው በገንዘቡ መሳተፍ ይችላል ይሄ ደግሞ ሁሉንም ተሳታፊ የሚያደርግ ነውና የጤና ባለሙያዎች መተው እዚ ላይ መሳተፍ ይችላሉ መመዝገብ ይችላሉ ላይሰንሳቸውን ይዘው በመምጣት ማለት ነው እንዲሁም ደግሞ የቤተክርስቲያን ልጆች ሆነው የህክምና መሳሪያዎችን የሚያመርቱ የሚያከፋፍሉ ተቋማት ይኖራሉና ገዳማውያኑ የኔ ናቸው ብሎ የሚያስብ ካለ የመለኮት ፍቅር ልቡን የነካው ሰው ካለ ስለነፍሴ ስለምኖርባት ምድር ስለኔ ነው የሚጸልዩት የሚደክሙት ብሎ የሚያስብ ማንኛውም አካል ድጋፍ ማድረግ ይችላል ስፖንሰር ማድረግ ይችላል እንግዲህ እንደ ተቋም እኛ የተዘጋጀንበት ነገር አለ ተደራሽ ለማድረግ ግን እንደ ቤተክርስቲያን ልጅነታችን ተደጋግፈን ማደግ የግድ ይለናልና ማህበሩን በመቀላቀል በሁሉም መንገድ እንደነገርኩሽ በእነዚህ ሶስት መንገዶች በመደገፍ የቤተክርስቲያን ልጆች መሆናችንን የእናቶቻችን ልጆች መሆናችንን ብናሳይ መልካም ነው ላለሁ እንዶ ከጥናታችሁ መነሻ አድርገሽ ግን ሲስተም ምን አይነት በሽታዎች ይስተዋላሉ እዛ አካባቢ ላይ አሁን በአይን የንጽህና ጉድለት ስላለ ለነገርኩሽ የአይን ህክምና በደንብ የሚያስፈልገው ነገር ነው እንላለን እንዲሁም ደግሞ ሌሎች ነገሮች አሉ ለምሳሌ የወገብ ህመምን ጨምሮ የመንቀሳቀስ ችግር ያለባቸው እናቶችን እናገኛለን እንዲሁም ህክምና ቋንቋ ባወራ እንትን አይለው ማለት አሁን ዲያሪያ መቆጣጠር የማይችሉት ነገር ይሆንና አልጋ ላይ ነው የሚሆኑት ራሳቸው ፓራላይዝድ ሆኖ ማለት ነው ወደ መፍትሄ ወስደናል የንጽህና ጉድለቶች እና አልጋ ላይ ነው ብለው የሚያድሩት ስለዚህ ለነሱ ህክምና ያስፈልጋቸዋል እዛ ተኝተው የሚሉበት ጊዜ የሚያገላብጣቸው ከሌለ ቤድ ሶር ዲቨሎፕ ማድረጋቸው አይቀርምና ያ ደግሞ ቤድ ሶር ያደገ ሲመጣ የሰው ልጅ እንዴት ነው መጥላት ይጀምራል ቁስላችን በጣም እንትን ሲልና ከዛ አቋያ ህክምናው በደንብ ያስፈልጋቸዋል የዛ ህክምና መፍቴው ደግሞ የመጀመሪያው ንጽህና ነው መድኃኒት የፈለገ ነገር ብትወስጂ ንጽህና ከሌለው ክትትል ከሌለው መፍቴ የለው ስለዚህ ንጹህ መሆን ይገባናል እኛ ብቻ አይደለን ከኛ በላይ እነሱ ንጽህና ይገባቸዋል እናምናለን እኔ እንደውም ስለምንኩስና ይበልጥ ማብራራት አልችልም ነገር ግን በንጽህና ነው የሚለው እኔ ያነበብኩት ጽሑፍ ላይ በንጽህና ነው ምንኩስና ለተቀበው የሚገባው ዓለምን ጥለሽ ስትሄጂ ማንቺ ሙሉ አካልሽ ንጹህ መሆን አለበት ለክርስቶስ የተገባ ምክንያቱም አምላካችን ንጹህ ነው አይደል ንጽህናን የሚወድ አምላክ ነው ቤተክርስቲያናችን ሰባት የጸሎት ሰዓታት ላይ ዝም ብለን በተበስንበት በዋልንበት አይደለም ሄደን እንጸልይ አይደል መታጠብ መሸፋፈን ይጠበቅብናልና ያንንም በመረዳት ከቤተክርስቲያን ቀኖና ዶግማ ያፈነቀጠ ነገር አይደለም ከመሆኑም ሰምተናል እንዲሁም ቤተክህነት ተችቶት በደንብ የተገመገመ ፕሮጀክት ነውና
ይሄንን ሐሳብ የሚደግፉ የቤተክርስቲያን ልጆች መጥተው ከኛ ጋር ቢሰሩ ለምባራችሁ እሺ በጣም አደገኛ ነው መሰግናችሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ግን ይቀር ነገር ካለ ያላነሳ ነው ነገር ካለ መንሳት የምትፈልጉት ነገር ካለ አድርስታል ምናልባት እኔ ያው ለህዝበ ክርስቲያኑ ብቻ ሳይሆን የሰው ልጅ በሙሉ ይሄን ፕሮግራም እንደሚከታተል በሙሉ እንደምላችሁ መጀመሪያ የሚቀርበው ሰብአዊነት የሚለው ነውና ሰው መሆናችን ራሱ ይሄን ተገንዝበን ማንኛውም ነገር ድርጊት በጎ አድራጎት የሆኑ ነገሮችን ማድረግ እንዳለብን ነው የሚሰማንና ሁሉም ቢሳተፍ በተለይ አሁን ይሄ ደብረ ቁስቋም ማህበር የጀመረውን ፕሮጀክት ቀላል አይደለም ሁላችንም ቆርቆሮን ከንክኑን ገዳሞቻችን በገዳም ያሉት እህት ወንድሞቻችን አባቶቻችን የሚኖሩትና አኗኗራቸው ምንድነው ብለን ፈትሸን ሁላችንም የራሳችን ድርሻ ብንወጣ ያው እግዚአብሔርም ይወደዋል ብየንም አስበውና እስኩ ሁሉም ወደ ራሱ ተመልሶ ራሱ እንዲፈትሽ ብየን መስሎ እሺ መሰግናለሁ በዚህ ጀምሮ ነገር ካለ ይሄንን ሰፊ ማስተባበያ አንስተናል ጋዜጣው መግለጫውን እንዲተብቁን እንዲሁም ደግሞ ቅድስት ስላሴ ለምናዘጋጀው ትልቅ ጉባኤ አለ ሳሌ ማንኛውም ሰው መጥቶ እንዲሳተፍልን ነው ይሄንንም እናሳውቃለን በሚዲያዎች ላይ ከታች በሚቀመጡት አድራሻዎች እግዚአብሔር በወደደና እግዚአብሔር በፈቀደ እነሱን ደስ ባሰኛቸው በንጹህ መንገድ ድጋፍ እንዲያደርጉልን እንላለን የተለየ ጥያቄ ካላቸው ማብራሪያ የሚፈልጉ ማስረጃ ወረቀት የሚፈልጉ ሰዎች ይኖራሉና ይደውሉልን ቢሮአችንን መጥተው መገናኛ አልፈንጻ ላይ የካፖልስ ጣቢያ ፊት ለፊት መጥተው ያገኙን በለጠ ማብራሪያ እንሰጣለን እሺ እሺ ቤት ጋርዴ ነው ማመሰግናችሁ እንግዲህ ቀጣይ ደግሞ የፕሮጀክት ተሳክቶ ምን ላይ ደረሰ እንባባላለን እንግዲህ ለዛ ያብቃ እግዚአብሔር ያክብርልን እናንተን ወዲኛ ቲቪ ተመልካች አርማጮቻችን እንግዲህ ከደብረ ጉስቋም የበጎ አድራጎት ማህበራት ጋር ተያይዞ በግርቡ ሊያድርጉ ካሰቡት የተፈጠረው ጸጋ ያለ ስጋት ለገዳማውያን የተሰኘ ትልቅ ፕሮጀክት ይዞ በመንቀሳቀስ ላይ ነው የሚገኙት በተለያዩ ክፍለ ሀገራት እየቀጠሉ በተለይም ደግሞ ከገዳማት ጋር ተያይዞ ያሉትን አጠቃላይ የንጽህና ችግሮች እንዲሁም ደግሞ የጤና ችግሮች ላይ በዋናነት ትኩረት አድርገው እየሰሩ ነው የሚገኙት እንግዲህ እነሱን ደግሞ ማበረታታት የሁላችንም ድርሻ ነው ብለን በዚህ አጋጣሚ ለመግለጽ እንወዳለን ስለተከታተላችሁና አመሰግናለን የተሰማችሁን ሐሳብ በኮሜንት ልታደርሱን ትችላላችሁ እንደዚሁም ደግሞ የደብረ ቁስቋምን ማህበር መደገፍ ማገዝ የምትፈልጉ ሰዎች ካላችሁ ደግሞ ከስር ስልክ ቁጥሩን አስቀምጣለን እንዲሁም ደግሞ አካውንት ነምበራቸውንም የባንክ ቁጥራቸውንም እናስቀምጥላችኋለን በዛ መልኩ የበረከቱ ተካፋይ እንደምትሆኑ ተስፋ እናደርጋለን ስለተከታተላችሁን በጣም አድርገን እናመሰግናለን ቀጣይ በሌላ ሐሳብ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም